ጤና ይስጥልን የዓባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬው መስመር ላይ ሱዳን የሚገኙ ኢትዮጵያውያን በከፍተኛ ችግር ላይ እንደሆኑ፣ የሱዳን ፖሊስ ከፍተኛ አፈሳ እየፈጸመ እንደሆነና በዜጎቻችን ላይ እዛ በሚኖሩት ላይ እንግልት እየተፈጸመ እንደሆነ መረጃዎች ደርሶናል። አሁን በስልክ ላይ በመስመር ላይ ሱዳን የሚገኙ ነዋሪን ይዤላችሁ ቀርቤያለሁኝ። እስቲ እንግዳችን መጀመሪያ ስሞትን ያስተዋውቁልን፣ በየትኛው የሱዳን ክፍል እንደሚኖሩ ይንገሩን። እሺ፣ አመሰግናለሁ። ስሜ ተመስገን እባላለሁ። የምኖረው ካርቱም ግዛት ውስጥ እንዱርማን ከሚባል አካባቢ ነው የምኖረው። እሺ፣ እናመሰግናለን እንግዳችን። ወደ ጥያቄዎቻችን እንግባ። እስቲ በመጀመሪያ ደረጃ ሱዳን ውስጥ የሚኖሩ ኢትዮጵያውያን ስቃይ ላይ ናቸው እየተባለ ነው ያለው እና እየደረሰ ያለው በዜጎች ላይ ያለው ስቃይ ምንድን ነው? በምን መንገድ ሊገለጽ ይችላል? እሺ፣ ምንድን ነው የሚደርሰው ችግር? ከዚህ በፊት እኛ የምንኖረው የነበረ ቡጣቃ የሚባል ወይም መታወቂያ በሚባል ሀገሮች ተስማምተው ኢትዮጵያና ሱዳን ተስማምተው በሚሰጡት መኖሪያ ፍቃድ ነበር። ቡጣቃ ነው፣ የሀገሪቱ መታወቂያ ማለት ነው። በሱ ነበር የምንኖረው። አሻራ ሰጠን፣ በስነ ስርዓት ታውቆልን ነበር። አሁን ደግሞ አዲስ ነገር መጥቶ ምንድን ነው እንትን መውጣት አለ፣ ኢቃማ። ኢቃማ ማለት ደግሞ መኖሪያ ፍቃድ ነው። ያ መኖሪያ ፍቃድ ከሌላችሁ የለውም፣ ማንኛውም ማህበረሰብ በአሁኑ ሰዓት የለውም፣ ኦልሬዲ የለውም። ግን ኢቃማ መውጣት የሚችለው ደግሞ በፓስፖርት ነው። ፓስፖርት ደግሞ ኤምባሲው ሊሰጠን አልችልም። አብዛኛው ወደዚህ የገባን ሰዎች በድንበር አካባቢ ቅርብ ስለሆነ በዛ ነው የገባ ነው እና እንትን የለንም፣ ፓስፖርት የለንም። ፓስፖርቱ ደግሞ ኤምባሲው ሊሰጥ አልቻለም። እንግዲህ ሲመዘግብ ወደ አንድ አመት ከምናምን የሆነው እስካሁን ድረስ የመጣ የለም። ኦልሬዲ የመጣላቸው ሊኖር ይችላል፣ ግን አብዛኛው የለውም እስካሁን ድረስ መረጃውም ስላልደረሰው ማለት ነው። እና ያን የለውም በሚል ሰበብ አሁን አብዛኛውን ሀበሻ ይህን ሰሞን በተለይ በዚህ ወር ወደ እስር ቤት እየተጓዘ የተገኘ መንገድ ላይ ንብረቱ እየተዘረፈ እየተደበደበ ሰብአዊ መብቱ እየተጣሰ እየተደበደበ ወደ እስር ቤት እየታጎረን ያለው ሴቶች ከልጆቻቸው ልጆች እየተነጠሉ ከዛ ብሎ ወስደው ደግሞ እስከ 200 ሺህ ብር ለመፈታት ከእስር ቤት ለመፈታት ብቻ እስከ 200 ሺህ ብር እየተጠየቀ ነው አንድ በአንድ ግለሰብ። ከእንደገና ደግሞ ያን አስከፍለው ምንም አይነት ደረሰኝ ምንም አይነት እንትን አይሰጡም። ለቅጣት ብቻ ነው። ነገም ደግሞ ካገኙ እንደገና ያን ሰው እስከ 3 ጊዜ የተያዘ ሰው አለ፣ እስከ 3 ጊዜ የከፈለ ማለት ነው። እና ምንም መንቀሳቀስ መውጣት መግባት አልቻለም። መስራት ስራ መስራት አልቻለም። የኢትዮጵያ ኤምባሲም አናግረናል። የሚሰጡት መፍትሄ እኛ ዲፕሎማሲያችን ስለተበላሸ ተረጋጉ ነው። ተረጋግቶ ደግሞ ህዝቡ መንቀሳቀስ አልቻለም። ጉዳት እየደረሰበት ሰብአዊ መብቱ እየተጣሰበት ነው ያለው። እና ምን አይነት መፍትሄ እንዳለ ምንም የሚያውቀው ነገር የለም ማህበረሰቡ። እዚህ ያለው ነገር አስጨናቂ ሁኔታ ነው። በተለይ ካርቱም ግዛት ዋና ከተማው ላይ ያለው ነገር እስር ቤት ነው ሀበሻው እየተጓዘ። ምንም መፍትሄ ልናውቅ አልቻለም። በምን ምክንያት እንደሆነ ሊገባን አልቻለም። እና መፍትሄን ወደ ካርቱም ኤምባሲው እንጠይቃ ነው። ኮሚኒቲዎች የሚባሉ ኤምባሲ ያደራጃቸው ኮሚኒቲዎች አሉ። እነሱም ደግሞ እየጠየቁ ነው። እነሱም ግን ኤምባሲው ነገ ዛሬ እያለ ምንም አይነት ፓስፖርት እየሰጠ አይደለም። ፓስፖርቱ እንኳን መጡ ኢቃማ እንኳን እናውጣ የሚባል በአንድ ሰው እስከ 800 ዶላር እስከ 700 ዶላር በአሜሪካ ነው። በዚህ ሀገር አይደለም። በዚህ ሀገር ራስ ቁጥሩ ራሱ እንትን ይላል። እንደዛ እየተጠየቀ ነው እና ያለው ይሄ ነው። እንግዳችን እንግዲህ እርስዎ እንዳሉት አሁንም እንደገለጹት የመኖሪያ ፍቃድ ካልያዛችሁ የሚል ነው። ይህ ህግ አሁን የመጣ ነው ብለውኛል እና ይህ አይነት ጥያቄ ወይንም ህግ አሁን የመጣበት ምክንያት ምንድን ነው? በአሁኑ ሰዓት የሌሎች ሀገር ዜጎች ይህንን አይነት ጥያቄ ይጠየቃሉ ወይ? ወይስ ደግሞ በአሁን በሱዳንና በኢትዮጵያ መንግስት መካከል ያለውን ቅራኔ ተከትሎ የመጣ ጥያቄ ነው የሚል አንድ ጥያቄ መልሱልኛል። ከዚህ ጋር አስታከው እንዲመልሱልኝ የምፈልገው የኢትዮጵያን ኤምባሲ አናግረናል፣ ዲፕሎማሲያችን ስለተበላሸ ነው ታገሱ ብለውናል እያሉን ነው። ሁኔታው በተለይ ዜጎች ላይ እዛ አካባቢ የሚኖሩ ዜጎች ላይ እየደረሰ ያለው ጉዳት የሚያስታግስ ነው ወይ? መታገስስ ይቻላል ወይ? እንዴትስ ነው እየሆኑ ያሉት? በተለይ እርስዎ እንደገለጹልኝም ሌላ መረጃዎችም እንደሚጠቁሙት ሴቶች ሳይቀሩ እየተደፈሩ ያለበት ሁኔታም ጭምር አለ የሚል ነው እና እንዲሁም በቁጥጥር ስር ይውላሉ ገንዘብ ከመቀበል በላይ እንዲሁም ደግሞ ሰብአዊ መብት ጥሰት ጭምር እየተፈጸመ ነው እየተባለ ነው እና አጠቃላይ ይሄ ጉዳይ መታገስ የሚያስችል ነው ወይ?
እሺ፣ ከሌሎች ሀገር ዜጎች እንጀምር እና እዚህ ሀገር ላይ በብዛት የተለያዩ ሀገር ዜጎች የባንግላዴሽ፣ የግብጽ፣ የኤርትራ፣ የደሞ የቻድ፣ የሊቢያ፣ የግብጽ የተለያዩ ዜጎች አሉ እዚህ ሀገር ላይ። ስፔሻሊ አታክ የሚደረግ ኢትዮጵያ ላይ ነው እዚህ ሀገር ላይ በቃ በዋነኝነት ማለት ነው። እኔ ለምን እንደሆነ አንዳንዴ አሁን ስታየው ለምን እንደሆነ አንዳንዴ አሁን ግብጾች ብዙ አሉ እንደዚህ ይሄኛ እንደዚህ እንትን የሌላቸው መኖሪያ ፍቃድ የሌላቸው ማለት ነው። ምንም ነገር አይጠይቁ የቻድ ዜጎች አሁን አሉ። እስካሁን ድረስ በእነሱ ላይ የወጣ እንትን የለም፣ አፈሳ የለም። በቃ ስፔሻሊ አፈሳው የሚካሄደው ኢትዮጵያ ያለ ነው፣ ቀጥሎ ኤርትራ ያለ ነው። ግን አብዛኛውን ኢትዮጵያ ያለ ነው የሚያተኩረው። በቃ ኢትዮጵያን ባሉ ሰፈሮች ላይ ነው እንትን የሚደረግ ትኩረት የሚደረገው በተለይ ዘንድሮ ማለት ነው በተለየ ሁኔታ እና ሌሎች ዜጎች ላይ ምንም አይነት ተጽዕኖ የለም። ቢኖርም ደግሞ አውጥ ተብሎ ማስታወቂያ እንትን ነው የሚነገራቸው። ከዛ ውጭ ያሉትም በስነ ስርዓት ነው፣ ሰብአዊ መብታቸው አይጣስም። ይከራከርላቸዋል ኤምባሲው። ከኛ በላይ ምንድን ነው ቆሞ ኤምባሲው ሽንጡን ገትሮ የሚከራከርላቸው ሰብአዊ መብታቸው ቢጣስ እንኳ። የእኛ ግን እዛም ሄደው እኔ የሚናገሩም አይመስለኝ። እኔ ይቅርታ አድርጉልኝ እንጂ እዛ ራሱ እኔ የሚጠይቋቸው አይመስሉኝም። ለዛም ነው የማይፈሩት እናንተ የማይሉት፣ ምክንያቱም ሰብአዊ መብት መጣስ የለበትም ያንድ ዜጋ። አዎ ህጋዊ ያልሆነ ህጋዊ ሁን ይባላል፣ ካልሆነ ደግሞ ወደ አገሩ ተጠርዞ ሊላካል። እዚህ እኮ ወደ አገርህም አትሄድም፣ እሱም መኖሪያ ፈቃዱን ደግሞ ፓስፖርት ካላመጣ አንሰጥህም፣ 200 ሺህ ብር ትከፍላለህ ከዚህ ለማውጣት ነው በቃ። እና የተለየ ነው ከሌሎች ዜጎች ለማለት ነው፣ በተለይ ስፔሻሊ የኢትዮጵያውያን ማለት ነው በተለየ ሁኔታ ነው። ወደ ሀገርም ደግሞ መግባት የማይቻልበት ደግሞ ሁኔታ ልሂድ ቢባል እንኳ አሁን ይሄ መተማ አካባቢ ያለው መግቢያው ወደ ኢትዮጵያ መግቢያ ተዘግቷል። ኖርማሊ መግባት አይቻልም። በዚህ በአልፋ ሽቃ ጉዳይ መሰለኝ ዘግተውታል። መሄድም አይቻልም። መሄድም እንደማንችል ስለሚያውቁት ነው እንደዛ የሚያደርጉት። እና በሌሎች በኩል ያለው ዜጎች ያለው ሁኔታ የተለየ ነው ያለው ይሄ ነው። ከሌሎች ዜጎች ጋር ከኤምባሲው ጋር ያለው ሁኔታ ደግሞ የኢትዮጵያ ኤምባሲ እዚህ እኛ እዛ ምን አያወያየንም። ችግሩ እሱ ነው። አሁን ኦፊሻል የሆነ ፌስቡክ እንትን አለው ፔጅ አለው፣ ቢያንስ እንኳን በዛ መረጃ ሊለቅልን አልቻለም። እንደዚህ እንደዚህ እየተሰራ ነው፣ ምን እንደሚያደርግ እንኳን ኤምባሲው አናቅም። የሆነ ኢንፎርሜሽን አይወጣም ከኤምባሲው። ዲፕሎማሲያዊ ስራ እየሰራ ነው አይሰራም አናቅም። ግን የሆነ በየክፍለ ከተማው እዚህ ኮሚኒቲ ተቋቁሞ አደራጅቶ እየመዘገበ ለኮሚኒቲው መግቢያ መመዝገቢያ እስከ 2500 ብር መመዝገቢያ ነው። ከእንደገና ደግሞ መታወቂያ ተብሎ የኮሚኒቲው መታወቂያ የኤምባሲው የኮሚኒቲው እዚህ የማህበሩ 6000 ብር ተጠይቆ ተመዝግቧል። አሁን አብዛኛው ማህበረሰብ በየቦታው ላይ በብዙ ወደ 13 ቅርንጫፍ ምናምን ተብሎ፣ ግን እነሱም ራሱ የሚሰሩት ልጆች ታ ኮሚኒቲ ውስጥ ያሉ ልጆች ዋስትና የላቸውም። እነሱ ራሱ ሊያዙ ይችላል እንደዛ እያደረጉ ምንም ዋስትና አልሰጣቸውም ኤምባሲው። እና ታገሱ ነው እሱ ታገሱ እስከሚባረስ የቃማው እስከሚወጣ ፓስፖርቱ እስከሚወጣ ሰብአዊ መብት እየተጣሰ ነው። አሁን እኮ የቃማውና የእንትኑ ጉዳይ አይደለም፣ የፓስፖርቱ ጉዳይ አይደለም፣ ወይ የመኖሪያ ፈቃዱ አይደለም። ሰብአዊ መብት እየተጣሰ ነው። ሴቶች ከልጆቻቸው እየተነጠሉ እየታሰሩ ሰዎች እኛ እንደተያዘ ማንኛውም ግለሰብ እዚህ በድብደባ ነው እስከ እስር ቤት ድረስ የሚደርሰው። እስር ቤት ከሄድክ በኋላ ደግሞ ምን እንደሚያደርጉ አይታወቅም። የታሰረው የተፈቱ ልጆች ብዙ የተገረፉ ብዙ የተደበደቡ ልጆች እንዳሉ እየሰማ ነው። እና አብዛኛውን ደግሞ መገናኘት አልቻልም። ሁሉም ለየብቻው ነው ያለ፣ ባለበት ተደብቆ ነው ያለ፣ መንቀሳቀስ አይችልም። በቃ አፈና፣ ኃይለኛ አፈና ያለ። ወደ ሚዲያም ደግሞ መውጣት አልቻልንም። ብዙ ሚዲያዎች ላይ ልከናል፣ እዛም ደግሞ ሊሰማልን አልቻለም። ያለው ወቅታዊ የሀገራዊ ሁኔታ እንደሆን አናቅም። እኛ ሌላ መጨመርን ለምንድን ነው እኛ እዚህ ከዚህ ያሉን አብዛኛውን ማህበራዊ ሚዲያ ተጠቃሚዎች ባለን አጋጣሚ እንትን እያልን የተንቀሳቀስን፣ ከዛ ውጭ አልፈን ለኤምባሲው ማሳወቅ ቀርቶ ለውጭ ጉዳይ ስልክ ደውለናል። ቀጥታ ከዚህ ብዙ ልጆች ደውለናል፣ የሚቀበሉናል፣ ሪከርድ እናደርጋችሁ ይላሉ፣ እናስተላልፍላችኋለን ነው የተባለው። ምንም መፍትሄ አይሰጡንም። በቃ ይቀበሉናል፣ አቤቱታውን እናስተላልፋለን ነው። ከዚያ በኋላ ምንም አይነት ለውጭ ጉዳይ ሚኒስትር ኢትዮጵያ ላለው ራሱ ደውለናል ስልክ፣ ግን ምንም አይነት መልስ የተሰጠው ነገር የለም። ኤምባሲው ጋር ደግሞ ጫና ያደርጋሉ ብለን ነበር አስበን ነበር፣ ምንም ነገር የተደረገ ነበር። እስከ ኢትዮጵያ የውጭ ጉዳይ ሚኒስትር ድረስ ምንድን ነው የሚባል መስሪያ ቤት ለሱ አስተላልፈናል። የውጭ ጉዳይ ሚኒስትር ስልካቸው አለ እና ያነሱና ሪከርድ የተደረጋችሁ ነው፣ ሀሳባችሁን ግለጹ ነው። ሀሳባችን ገልጸን ብዙ ልጆች እንደዚህ አድርገናል፣ ግን ምንም አይነት መፍትሄ የለም እስካሁን ድረስ። ይሄ አፈናው ደግሞ አሁን በተለይ በዚህ 2 ሳምንት ነው፣ ወር ነው ከጀመረ፣ ግን ይሄ 2 ሳምንት ነው በጣም ጠንከር ያለው። ሰብአዊ መብት በጣም እየተረገጠ ነው፣ ሰብአዊ መብታችን እየተገፈፈ ነው። በተለይ አስቸጋሪ የሚሆነው ለሴቶች ነው። በጣም ሰብአዊ መብታችን እየጠሰና፣ እባካችሁ ድምጻችን አሰሙልን። አመሰግናለሁ። እንግዳችን እንግዲህ አሁን በቃሎት ላይ እንደተናገሩት
የሌሎች ሀገር ኤምባሲዎች ለዜጎቻቸው ይከራከራሉ ይሉኛል። የኢትዮጵያ መንግስትም ከዚህ ቀደም በተለይ ለውጥ መጣ ከተባለ በኋላ በጠቅላይ ሚኒስትሩ በኩል ዜጎች ተኮር የሆነ ዲፕሎማሲ ነው የምንሰራው የሚል ነገር ተናግረው ነበረ። በተለያየ ሀገራት የሚኖሩ ዜጎችን ወደ ሀገር ውስጥ መመለስ እንቅስቃሴዎችን አድርጎ ነበረና አሁንም በተለያየ ሀገር የሚኖሩ ዜጎችን ደህንነት በመጠበቅ ዙሪያ ላይ ጠንክሮ ይሰራል ተብሎ እንደዚሁ ይታመናል ወይንም ደግሞ ይጠበቃል። ነገር ግን እርስዎ እያሉኝ እንዳሉት ደግሞ ዲፕሎማሲያችን ተበላሽቷል፣ ስለዚህ ምላሽ መስጠት አንችልም የሚል አይነት ምላሽ እየሰጧችሁ ነው። ይሄ ምላሽ እናንተን ያረካችኋል ወይ? ምንድን ነው ማድረግ የሚችሉት? ማድረግ እየቻሉ የኢትዮጵያ ኤምባሲ በሱዳን የሚኖረው ለዜጎቹ ማድረግ እየቻለ ግን ያላደረገው ነገርና እንዲያደርጉላችሁ የምትፈልጉት ነገር ምንድን ነው? እሺ፣ ከሌሎች ሀገር ዜጎች እንጀምር እና እዚህ ሀገር ላይ በብዛት የተለያዩ ሀገር ዜጎች የባንግላዴሽ፣ የግብጽ፣ የኤርትራ፣ የደግሞ የቻድ፣ የሊቢያ፣ የግብጽ የተለያዩ ዜጎች አሉ እዚህ ሀገር ላይ። ስፔሻሊ አታክ የሚደረግ ኢትዮጵያ ላይ ነው እዚህ ሀገር ላይ በቃ በዋነኝነት ማለት ነው። እኔ ለምን እንደሆነ አንዳንዴ አሁን ስታየው ለምን እንደሆነ አንዳንዴ አሁን ግብጾች ብዙ አሉ እንደዚህ ይሄኛ እንደዚህ እንትን የሌላቸው መኖሪያ ፍቃድ የሌላቸው ማለት ነው። ምንም ነገር አይጠይቁ የቻድ ዜጎች አሁን አሉ። እስካሁን ድረስ በእነሱ ላይ የወጣ እንትን የለም፣ አፈሳ የለም። በቃ ስፔሻሊ አፈሳው የሚካሄደው ኢትዮጵያ ያለ ነው፣ ቀጥሎ ኤርትራ ያለ ነው። ግን አብዛኛውን ኢትዮጵያ ያለ ነው የሚያተኩረው። በቃ ኢትዮጵያን ባሉ ሰፈሮች ላይ ነው እንትን የሚደረገው ትኩረት የሚደረገው በተለይ ዘንድሮ ማለት ነው በተለየ ሁኔታ። እና ሌሎች ዜጎች ላይ ምንም አይነት ተጽዕኖ የለም። ቢኖርም ደግሞ አውጥተው ብሎ ማስታወቂያ እንትን ነው የሚነገራቸው። ከዛ ውጭ ያሉትም በስነ ስርዓት ነው፣ ሰብአዊ መብታቸው አይጣስም። ይከራከርላቸዋል ኤምባሲው። ከኛ በላይ ምንድነው ቆሞ ኤምባሲው ሽንጡን ገትሮ የሚከራከርላቸው ሰብአዊ መብታቸው ቢጣስ እንኳ። የእኛ ግን እዛም ሄደው እኔ የሚናገሩም አይመስለኝ። እኔ ይቅርታ አድርጉልኝ እንጂ እዛ ራሱ እኔ የሚጠይቋቸው አይመስሉኝም። ለዛም ነው የማይፈሩት እናንተ የማይሉት፣ ምክንያቱም ሰብአዊ መብት መጣስ የለበትም ያንድ ዜጋ። አዎ ህጋዊ ያልሆነ ህጋዊ ሁን ይባላል፣ ካልሆነ ደግሞ ወደ አገሩ ተጠርዞ ሊላካል። እዚህ እኮ ወደ አገርህም አትሄድም፣ እሱም መኖሪያ ፈቃዱን ደግሞ ፓስፖርት ካላመጣ አንሰጥህም፣ 200 ሺህ ብር ትከፍላለህ ከዚህ ለማውጣት ነው በቃ። እና የተለየ ነው ከሌሎች ዜጎች ለማለት ነው፣ በተለይ ስፔሻሊ የኢትዮጵያውያን ማለት ነው። በተለየ ሁኔታ ነው ወደ ሀገርም ደግሞ መግባት የማይቻልበት ደግሞ ሁኔታ ልሂድ ቢባል እንኳ አሁን ይሄ መተማ አካባቢ ያለው መግቢያው ወደ ኢትዮጵያ መግቢያ ተዘግቷል። ኖርማሊ መግባት አይቻልም። በዚህ በአልፋ ሽቃ ጉዳይ መሰለኝ ዘግተውታል። መሄድም አይቻልም። መሄድም እንደማንችል ስለሚያውቁት ነው እንደዛ የሚያደርጉት። እና በሌሎች በኩል ያለው ዜጎች ያለው ሁኔታ የተለየ ነው ያለው ይሄ ነው። ከሌሎች ዜጎች ጋር ከኤምባሲው ጋር ያለው ሁኔታ ደግሞ የኢትዮጵያ ኤምባሲ እዚህ እኛ እዛ ምን አያወያየንም። ችግሩ እሱ ነው። አሁን ኦፊሻል የሆነ ፌስቡክ እንትን አለው ፔጅ አለው፣ ቢያንስ እንኳን በዛ መረጃ ሊለቅልን አልቻለም። እንደዚህ እንደዚህ እየተሰራ ነው፣ ምን እንደሚያደርግ እንኳን ኤምባሲው አናቅም። የሆነ ኢንፎርሜሽን አይወጣም ከኤምባሲው። ዲፕሎማሲያዊ ስራ እየሰራ ነው አይሰራም አናቅም። ግን የሆነ በየክፍለ ከተማው እዚህ ኮሚኒቲ ተቋቁሞ አደራጅቶ እየመዘገበ ለኮሚኒቲው መግቢያ መመዝገቢያ እስከ 2500 ብር መመዝገቢያ ነው። ከእንደገና ደግሞ መታወቂያ ተብሎ የኮሚኒቲው መታወቂያ ኤምባሲው የኮሚኒቲው እዚህ የማህበሩ 6000 ብር ተጠይቆ ተመዝግቧል። አሁን አብዛኛው ማህበረሰብ በየቦታው ላይ በብዙ ወደ 13 ቅርንጫፍ ምናምን ተብሎ። ግን እነሱም ራሱ የሚሰሩት ልጆች ታ ኮሚኒቲ ውስጥ ያሉ ልጆች ዋስትና የላቸውም። እነሱ ራሱ ሊያዙ ይችላል እንደዛ እያደረጉ ምንም ዋስትና አልሰጣቸውም ኤምባሲው እና ታገሱ ነው እሱ። ታገሱ እስከሚባረስ የቃማው እስከሚወጣ ፓስፖርቱ እስከሚወጣ ሰብአዊ መብት እየተጣሰ ነው። አሁን እኮ የቃማውና የእንትኑ ጉዳይ አይደለም፣ የፓስፖርቱ ጉዳይ አይደለም፣ ወይ የመኖር ፈቃዱ አይደለም። ሰብአዊ መብት እየተጣሰ ነው። ሴቶች ከልጆቻቸው እየተነጠሉ እየታሰሩ ሰዎች እኛ እንደተያዘ ማንኛውም ግለሰብ እዚህ በድብደባ ነው እስከ እስር ቤት ድረስ የሚደርሰው። እስር ቤት ከሄድክ በኋላ ደግሞ ምን እንደሚያደርጉ አይታወቅም። የታሰረው የተፈቱ ልጆች ብዙ የተገረፉ ብዙ የተደበደቡ ልጆች እንዳሉ እየሰማ ነው እና አብዛኛውን ደግሞ መገናኘት አልቻልም። ሁሉም ለየብቻው ነው ያለ፣ ባለበት ተደብቆ ነው ያለ፣ መንቀሳቀስ አይችልም። በቃ አፈና፣ ኃይለኛ አፈና ያለ። ወደ ሚዲያም ደግሞ መውጣት አልቻልንም። ብዙ ሚዲያዎች ላይ ልከናል፣ እዛም ደግሞ ሊሰማልን አልቻለም። ያለው ወቅታዊ የሀገራዊ ሁኔታ እንደሆን አናቅም። እኛ ሌላ መጨመርን ለምንድን ነው እኛ እዚህ ከዚህ ያሉን አብዛኛውን ማህበራዊ ሚዲያ ተጠቃሚዎች ባለን አጋጣሚ እንትን እያልን የተንቀሳቀስን ከዛ ውጭ አልፈን ለኤምባሲው ማሳወቅ ቀርቶ ለውጭ ጉዳይ ስልክ ደውለናል። ቀጥታ ከዚህ ብዙ ልጆች ደውለናል፣ የሚቀበሉናል፣ ሪከርድ እናደርጋችሁ ይላሉ፣ እናስተላልፍላችኋለን ነው የተባሉ። ምንም መፍትሄ አይሰጡንም። በቃ ይቀበሉናል፣ አቤቱታውን እናስተላልፋለን ነው። ከዚያ በኋላ ምንም አይነት ለውጭ ጉዳይ ሚኒስቴር ኢትዮጵያ ላለው ራሱ ደውለናል ስልክ።
ግን ምንም አይነት መልስ የተሰጠው ነገር የለም። እማቹ ጋር ደግሞ ጫና ያደርጋሉ ብለን ነበር አስበን ነበር። ምንም ነገር የተደረገ ነበር እስከ ኢትዮጵያ የውጭ ጉዳይ ሚኒስትር ድረስ ምንድን ነው የሚባል መስሪያ ቤት ለሱ አስተላልፈናል። የውጭ ጉዳይ ሚኒስትር ስልካቸው አለ እና ያነሱና ሪከርድ እየተደረጋችሁ ነው፣ ሀሳባችሁን ግለጹ ነው። ሀሳባችን ገልጸን ብዙ ልጆች እንደዚህ አድርገናል፣ ግን ምንም አይነት መፍትሄ የለም እስካሁን ድረስ። ይሄ አፈናው ደግሞ አሁን በተለይ በዚህ ሁለት ሳምንት ነው፣ ወር ነው ከጀመረ፣ ግን ይሄ ሁለት ሳምንት ነው በጣም ጠንከር ያለው። ሰብአዊ መብት በጣም እየተረገጠ ነው። ሰብአዊ መብታችን እየተገፈፈ ነው። በተለይ አስቸጋሪ የሚሆነው ለሴቶች ነው። በጣም ሰብአዊ መብታችን እየተጠሰና እባካችሁ ድምጻችን አሰሙልን። አመሰግናለሁ። እንግዳችን እንግዲህ አሁን በቃሎት ላይ እንደተናገሩት የሌሎች ሀገር ኤምባሲዎች ለዜጎቻቸው ይከራከራሉ ይሉኛል። የኢትዮጵያ መንግስትም ከዚህ ቀደም በተለይ ለውጥ መጣ ከተባለ በኋላ በጠቅላይ ሚኒስትሩ በኩል ዜጎች ተኮር የሆነ ዲፕሎማሲ ነው የምንሰራው የሚል ነገር ተናግረው ነበረ። በተለያየ ሀገራት የሚኖሩ ዜጎችንም ወደ ሀገር ውስጥ መመለስ እንቅስቃሴዎችን አድርጎ ነበረ እና አሁንም በተለያየ ሀገር የሚኖሩ ዜጎችን ደህንነት በመጠበቅ ዙሪያ ላይ ጠንክሮ ይሰራል ተብሎ እንደዚሁ ይታመናል ወይንም ደግሞ ይጠበቃል። ነገር ግን እርስዎ እያሉኝ እንዳሉት ደግሞ ዲፕሎማሲያችን ተበላሽቷል፣ ስለዚህ ምላሽ መስጠት አንችልም የሚል አይነት ምላሽ እየሰጧችሁ ነው። ይሄ ምላሽ እናንተን ያረካችኋል ወይ? ምንድን ነው ማድረግ የሚችሉት? ማድረግ እየቻሉ የኢትዮጵያ ኤምባሲ በሱዳን የሚኖረው ለዜጎቹ ማድረግ እየቻለ ግን ያላደረገው ነገርና እንዲያደርጉላችሁ የምትፈልጉት ነገር ምንድን ነው? እኛ በአጠቃላይ አሁን ከለውጡ በኋላ የመጣውን ነገር እኛ እዚህ ሱዳን ላይ ያለ ነገር እዛ ኢትዮጵያ ሊኖር ይችላል፣ እዚህ የባሰ ነው። እንዲያውም ከዚህ በፊት የነበሩ ኤምባሲዎች አሁን ከመጡ በኋላ እዚህ ያለው ከአምባሳደሩ ከለውጥ በኋላ ከመጡት አምባሳደሮች የተሻለ የሚሰሩ እነዛ ነበሩ። ምክንያቱም ተስማምተው ከሱዳን መንግስት ጋር በዚህ ሀገር መታወቂያ ካለ ፓስፖርት ካለ ምንም ማለት ነው በቀላል ክፍያ የምንኖረው ድሮ ነበረ። አሁን ግን ከመጣም በኋላ ካለ ፓስፖርት መኖር አልችልም፣ መኖሪያ ፍቃድ ታወጣለህ። እንግልት የበዛው አሁን ነው። በምን ደረጃ እንደሆነ አናውቅም። እንግዲህ እነሱ የሚሉት ዲፕሎማሲያችን ተበላሽቷል ነው የሚሉት። እኛ እንዲያደርግልን የምንፈልገው አንድና አንድ ነገር ነው። አቅም ያለው አቅም አውጡ፣ አቅም ብር ያለው እዚህ ያለው መኖሪያ ፈቃድ አውጡ፣ መኖር የሚችል ካለ ፓስፖርቱን አፋጥኖ በየጃችን ፓስፖርት እንዲሰጥ። አቅም የሌለው ደግሞ መኖር አይችልም፣ ማውጣት አይችልም፣ ገንዘብ ከሌለው የለውም ነው። ስለዚህ ምክንያቱም አገር ደካማ ሰው የማይሰራ አለ፣ ገቢ የሌለው አለ እና ያ ህዝብ ደግሞ ወደ ሀገሩ እንዲገባ መንግስት አመቻችሎለት መንገዱ እንዲከፈት፣ መንገዱ ብቻ ተከፍቶ እንኳን በራሱ አቅም መሄድ ይችላል። መንገዱ ዝኖ መንገዱ እንኳን ማስከፈት አልተቻለም። መንገዱ ተከፍቶ ወደ ሀገሩ እንዲገባ አብዛኛውን እዚህ በአውቶቡስ መሄድ ይችላል። ቅርብ ነው፣ በመተማ በኩል አብዛኛውን የሚሄደው እና ያ መንገድ ተዘግቷል። ያ መንገድ ተከፍቶለት እንዲሄድ ምስኪኑ ማውጣት የሚችለው ደግሞ ገንዘብ ያለውን አቅም አለኝ የሚል ደግሞ ፓስፖርቱ ተሰጦት አፋጥነው የፓስፖርቱን ጉዳይ ኢቃማ አውጥቶ መኖር የሚችለው እንዲኖር እንዲችል ነው። የሌለው ወደ ሀገሩ መሄድ እንዲችል ማድረግ፣ መንገድ ማስከፈት፣ ዲፕሎማሲው ማጠናከር። ኤምባሲው እኔ በእኔ አስተያየት ምንም እየሰራ አይደለም። ከለውጡ ይባላል ለውጡ ያለው ኢትዮጵያ ላይ ብቻ ሊሆን ይችላል፣ አናቅም እኛ እዚህ ከውጭ ያለ ልጆች ማለት ነው። እዚህ ግን ምንም ማለት የባሰ ነው፣ እንዲሁም የባሰ ነው የመጣው። የድሮዎቹ ይሻሉ ነበረ። ምክንያቱም መታወቂያ በሚባል በሀገሪቱ ጀዋዛት ይባላል፣ ጀዋዛት መታወቂያ ነበር መኖር የምንኖረው የነበረ በቀላል ክፍያ እስከ 10,000 ብር ከፍለን ነበር አውጥተን መኖር የምንችለው ማሳደስ። እንደውም ድሮ አሳድሱ አታሳድሱ ነበር። እንደውም ክርኩ አሁን እኮ ፓስፖርት ከሌለ ኢቃማ አታወጣም፣ ኢቃማ ከሌለ ደግሞ አስረን ቅጣት እናስከፍልሃለን ነው እና ያለው ይሄ ነው እንጂ ከለውጥ በኋላ ምንም አይነት ለውጥ እኛ እዚህ አልታየንም። እዚህ ሱዳን ያለው ነው። እሺ እንግዳችን የመጨረሻ ጥያቄ ላድርግና በዋናነት እንግዲህ እንዳሉት አሁን ተበታተን በየቤቱ ነው ያለ ነው የሚል ነው። በዋናነት እስቲ አሁን ስብስባችሁ እንዴት ነው ራሳችሁ ልትከላከሉ የምትችልበት ሁኔታ አለ ወይ? በጋራ የምትቆሙበት ሁኔታ ኤምባሲው እንኳን እርስዎ እንዳሉት አልደረሰላችሁም እና ከሆነ ደግሞ እንዴት ነው ዜጎች እንደ ዜጎች እርስ በርስ ተባብራችሁ በአንድነት ቆማችሁ ራሳችሁን ከጥቃት እንዲሁም ደግሞ ከሰብአዊ መብት ጥሰቶች ራሳችሁን ልትታደጉ የምትችሉት? እንዴት ነው የተደራጅታችሁ እየሰራችሁ ያላችሁት የሚለው ላይ ያብራሩልኝ። እንግዲህ ምን አለ መሰለ፣ እኛ ምንም አደረጃጀት የለም እዚህ ያለ። በቃ በተበታተን አብዛኛውን በግሩፕ በማህበራዊ ሚዲያ ውስጥ ለውስጥ እየተነጋገርን እዚህ አካባቢ እንደዚህ አይነት ጉዳት አለ፣ እዚህ አካባቢ መጠዋል፣
እና ተንቀሳቀሱ፣ ስራ የምትሰሩ ያላችሁ ቦታ ልቀቁ እየተባልን በውስጥ በስልክ እየተደዋወልን በተለያዩ ማህበራዊ ሚዲያ ላይ በዋትሳፕም ሆነ በተለያዩ እንትኖች እየገባን በመነጋገር በግሩፖች ካልሆነ በስተቀር ሌላ ልዩ አደራ የለም። መደራጀትም አትችልም። አንደኛ አብዛኛው ህዝብ ተበታትሮ ነው የሚገኘው። በአንድ በኩል እንትን የተደራጀ እንትን የለውም፣ ኃይል የለውም። ያም ነው አንድ የጎዳው። የተደራጀ እንትን የለውም፣ መንቀሳቀስ አይችልም በእንደዚህ አይነት ደረጃ። ምክንያቱም የሀገሪቱም ህግ አንዳንዴ እንድትደራጅ የሚፈቅድ አይነት ነገር አይደለም። በእርግጥ አትደራጅ ወይም ግን ለመጠቃት ተደራጅተ አንድ ቦታ ሰብሰብ ብለህ ከተገኘ ለመጠቃትም ግልጽ ነው የምትሆነው፣ ራስክን ማዘጋጀት ነው እና በየቤቱ በስልክና በተለያዩ ማህበራዊ ድረገጽ ብቻ ነው ማድረግ የምንችለው። በቃ ያለን አንድና አንድ አማራጭ በቃ እንደው በዚህ በሚዲያ ወጦ ታውቆልን ቢያንስ የኢትዮጵያ መንግስት አውቆት፣ እኔ የሚያውቀው ራሱ አይመስለኝም አንዳንዴ ሳስበው። ምክንያቱም ኤምባሲው ሊያልቅ ይችላል፣ የኢትዮጵያ መንግስት አንድ አካል ነው፣ ግን ኤምባሲው እንዲሰራ ግፊት አያደርግም ከዚያ የውጭ ጉዳይ ሚኒስትር እና ያ ነገር ተሰምቶ ሚዲያ ላይ ወጦ በግልጽ ማህበረሰቡ ምን ሆኑም አውቆ እዚህ ያለ ማህበራዊ ሚዲያ ሰዎችም አውቆ ግፊት እንዲያደርጉልን ነው በቃ። በጣም ሰብአዊ መብታችን እየተጣሰ ነው፣ የሰብአዊ መብት እየተካሄደ ነው እና ምንም አይነት መከላከል እያደረገ አይደለም። እኛ አይፈቅድልንም ሁኔታው ራሱ እዚህ ሀገር ያለው ህጉ እና ሁሉም በቃ በቃ የመጨረሻ አማራጭ ወደ ፈጣሪ እጁ መዘርጋት ነው። ሌላ ምንም አይደለም እያደረገ አይደለም፣ ራሱን በምንም አይነት ነገር እየተከላከለ አይደለም። ምክንያቱም ሁኔታው አይፈቅድለትም እና የተለየ ነገር የሚያደርገው ነገር የለም። በስልክና በተለያዩ እንትኖች ተደዋውሎ ከመነጋገር ውጭ ማለት ነው። እንግዳችን አቶ ተመስገን ለሰጡን ቃል እጅግ አድርገን እናመሰግናለን። በእኛ በኩል ያሉ ጥያቄዎችን ጨርሰናል። በዚሁ ጉዳይ የሚመለከታቸው አካላት የውጭ ጉዳይ ሚኒስትርም አካባቢ ያሉትን እንዲሁም ደግሞ በሱዳን የኢትዮጵያ ኤምባሲም አካባቢ ደውለን ጉዳዮችን ለማጣራትና ለሕዝብ ይፋ ለማድረግ እንሰራለን ለማለት እወዳለሁኝ። በአባይ ቴሌቪዥን ስም ለሰጡን አጠቃላይ ቃል እጅግ አድርገን እናመሰግናለን። መልካም ቆይታ ይሁንልዎት።